መረብ የስብከት አገልግሎት አሁን ጀመረ። ወደ ሊቀ ትጉሃን ባታዊ ገብረ መስቀል ኃይለ መስቀል ወስዳችኋለሁ። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በስላሴ ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? እንደምን ከረማችሁ? ትምህርታችን ትንሣኤና ሕይወት እኔ ነኝ ይላል። እስቲ በሉ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 የምናገኘው ኃይለ ቃል ነው። ትንሣኤ መኖሩን ያወቀ ሰው ሕይወቱን ይጠብቃል ማለት ነው። ምን ያወቀ ሰው ንገሩኝ? ትንሣኤ መኖሩን ያወቀ ሰው። ለምሳሌ ሁለት ወር አብይ ጾም ሲመጣ ትንሣኤ ይመጣል ብለን ብዙ እንዘጋጃለን አይደለ? ዶሮ፣ በጉ፣ ቅርጫው ባራ ቤት አቤት አቤት ማት ነው የምንዘጋጀው ለፋሲካ ማለት ነው። ገብቷችኋል? ያ ሁለት ወር አብይ ጾም እስኪያልፍ ድረስ ችኩል ምንል እንኖራለን። አሁን ግን የምነግራችሁ ከዚህ የበለጠ ነው፣ ከዚህ የተሻለ ነው። ከዚህ 10 እጥፍ የተሻለ ዘላለማዊ ሕይወት የምናገኝበት ነው። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። አዎ፣ ትንሣኤና ሕይወት እኔ ነኝ። ማን ነው ይሄን ያለው? እግዚአብሔር ነው። ትንሣኤና ሕይወት እኔ ነኝ ይላል። ሁላችን ትንሣኤና ሕይወት አለን። እግዚአብሔር ይመስገን። ላመነ ሰው ይደረግለታል። የሚያምንብኝ በሉ ቢሞት እንኳ ሕያው ይሆናል ይላል። አምነው የሞቱ ሰዎች፣ አምነው ያንቀላፉ ሰዎች ሕይወት አላቸው፣ ትንሣኤ አላቸው። ደስ ይበላችሁ። እግዚአብሔር ይመስገን። እነዚህ በዚህ ዙሪያ ተኝተው የሚያዳምጡት በመቃብር ያሉት እንኳ ይሰሙታል። እኛ ደግሞ ሰምተን እንድንለወጥ ማን ይርዳን? አዎ፣ የሚያምንብኝ የማይሞት የለም አይደለም ወገኖች? ሁላችን እንሞታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምናል። የሦስቱን አንድነት ሦስትነት የአባትን ምንነት የልጅን ምንነት የመንፈስ ቅዱስን ምንነት ካላወቅ ካልተረዳን ይህን ሕይወት ልናገኝ አንችልም። ሕይወት እንዲኖረን ትንሣኤ እንዲኖረን የሥላሴን አንድነት ሦስትነት ማወቅ ያስፈልጋል። ስለዚህ ሥላሴ ማለት አንድም ልብላችሁ እንድታስተውሉት የሚያስፈልገው አባት ማን ነው፣ ልጅ ማን ነው፣ መንፈስ ቅዱስ ማን ነው የሚለውን ማወቅ ነው። አብ ወልደ መንፈስ ቅዱስ የሚገኘው ምዕራፍና ቁጥሩ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ነው። እንግዲህ በአብ በወልድ በመንፈስ ቅዱስ ሂዱና አህዛብን ሁሉ አጥምቁ፣ አጥምቃችሁም ደቀ መዛሙርት ያድርጋችሁ አስከትሏቸው ይላል። ክብር ምስጋና ለመድኃኔዓለም ይሁን። አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሠራጺ እንላለን። አብ ግብሩ መውለድ፣ የወልድ ግብሩ መወለድ፣ የመንፈስ ቅዱስ ግብሩ መስረጽ ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሠራጺ ብለን ካመን የዚህን ቸርነት ካወቅን እኔና አብ አንድ ነን ይላል። ክብር ምስጋና ለመድኃኔዓለም ይሁን። የዮሐንስ ወንጌል ምዕራፍ 10 ቁጥር 30 እኔና አብ አንድ ነን። የአብን አባትነት፣ የወልድን ልጅነት፣ የመንፈስ ቅዱስን ሠራጺነት ካወቅን ከተረዳን ሕይወት አለን፣ ትንሣኤ አለን። ብዙዎቹ ይህንን ስላላወቁ ጠፍተዋል። ለምሳሌ
የእግዚአብሔርን ወልድ ልጅነት የእግዚአብሔርን ወልድ አምላክነት የዘነጉ ወልድ ፍጡር ብለዋል። ወልድ ፍጡር ነው፣ ወልድ የዮሴፍ ልጅ ነው ብለዋል። እሱ ግን እኔ ትንሣኤና ሕይወት እኔ ነኝ አላቸው፣ መንገድም ሕይወትም እኔ ነኝ አላቸው። እነሱ ደግሞ ዮሴፍ ልጅ ነው አሉ። ወልድ ፍጡር ኢየሱስ ክርስቶስ ሰው ነው አሉ። ከዚህ መጠበቅ ያስፈልጋል። ይህንን አንድነት ሶስትነት ካወቃችሁ ደግሞ እነዚህ ስሑታን ሊያስቷችሁ አይችሉ። ዮሴፍ ልጅ ነው እንዴ? ጌታ ኢየሱስ ክርስቶስ የማ ልጅ ነው? የእግዚአብሔር አብ ልጅ ነው። ክብር ምስጋና ለመድኃኒዓለም ይሁን። በመጽሐፍ ቅዱስ የተመሰከረልን በመጽሐፍ ቅዱስ የተጻፈው በሐዋርያ ሥራ ምዕራፍ 8 ቁጥር 27 ላይ ስትመለከቱ ኢትዮጵያዊው ጃንጀረባ በእውኑ ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ አለ። ክብር ምስጋና ለሱ ይሁን። ለዚህ ነው ኢትዮጵያውያን በእውነት በመንፈስ ቅዱስ አምነው ተጠምቀው ይኸው ልጅነትን አግኝተን የምንኖረው። ክብር ምስጋና ለሱ ይሁን። ታዲያ እናቶች እነዛ ፍጡር ነው የሰው ሰው ነው ያሉት ሳይሳካላቸው እስካሁን ድረስ ይወርዳል ይመጣል እያሉ ይጠብቃሉ። ከወዲያ ዓለምን ለማሳለፍ ነው የሚመጣው ጌታ ኢየሱስ ክርስቶስ። ሊወለድ ሳይሆን ሰው ሊሆን ሳይሆን ሰው ሆኖ ጨርሷል። አሁን ዓለምን ለማሳለፍ ዳግም ይመጣል። ምጽአት እንዳለ እናምናለን። እንግዲህ አንደኛዎቹ የመጀመሪያዎቹ የሳቱት በዚህ ነው። እኛ ግን አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ ብለን እናምናለን። ወልድ ዋህድ ብላ ዓለም እስኪያልፍ ድረስ የኦርቶዶክስ ተዋህዶ ቤተክርስቲያን ታምናለች። ወልድ ዋህድ ነው። ስለዚህ አንደኛዎቹ እነዚህ ናቸው። ሌላዎቹ ደግሞ ጌታ ኢየሱስ ክርስቶስን በጌታ በኢየሱስ ክርስቶስ ላይ የተነሱ ደግሞ ነቢይ ነው አሉ። ነቢይ ነው አምላክ ነው? ንገሩኝ። አዎ አምላክ ነው፣ አምላክ ነው ጌታችን ኢየሱስ ክርስቶስ። ዛሬም ነቢይ ነው ብለው የቀሩ አሉ እስካሁን ድረስ። አምላክ ሰው አይሆንም፣ አምላክ አይወለድም፣ አምላክ ወደዚህ ዓለም እንዴት ሊመጣ ይችላል? እንዴት ሰው ሊሆን ይችላል? ስለዚህ ነቢይ ነው፣ ጻድቅ ነው የሚሉ አሉ ዛሬ። እኛ ግን ምን ብለን ነው የምናምነው? ንገሩ። ትንሣኤና ሕይወት እኔ ነኝ፣ የዘላለም አምላክ ነው። ክብር ምስጋና ለመድኃኒዓለም ይሁን። አዎ አምላክ ነው። ይህንን ሌላው ሌሎቹ ደግሞ ጌታ ኢየሱስ ክርስቶስ አሉ። ጌታ ኢየሱስ ክርስቶስ አማላጅ ነው አሉ። ከማን እንደሚያማልዳቸው እንግዲህ ማወቅ ነው። ጌታ ኢየሱስ ክርስቶስ አምላክ ከሆነ አልፋ ኦሜጋ ከሆነ ለማን ያማልዳል? በሶስትነት በአንድነት እነሆ ተገልጧል። ክብር ምስጋና ለሱ ይሁን። በሶስትነት በአንድነት ማመን ነው። ስለዚህ አማላጅ ነው አሉ። እኛ ደግሞ እንደ ተጻፈልን ፈራጅ ነው እንላለን። ኦርቶዶክሳውያን ፈራጅ ነው። እሱም በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምረን ስንመለከት የሰው ልጅ ጌታ ኢየሱስ ክርስቶስ በዙፋኑ ይቀመጣል፣ ኃጥአንና ጻድቃን በግራና በቀኝ ይቆማሉ፣ ለኃጥአን ይፈርድባቸዋል፣ ለጻድቃን ይፈርድላቸዋል ይላል። ክብር ምስጋና ለሱ ይሁን። ታዲያ እንዴት ይሻላል? በዜና ሥላሴ ላይ ሲነበብ የሰማችሁት ብራብ አበላችሁኝ፣ ብጠማ ጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ፣ እንግዲህ ሆኜ ብመጣ ተቀበላችሁኝ፣ እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ ይላቸዋል ብለዋል። ቅድም ሰምታችኋል። ይሄ በማቴዎስ ወንጌል ላይ የተጻፈ ነው። ያ የሰው ልጅ ማን ነው? ንገሩኝ። የሰው ልጅ ማን ነው? ጌታ ኢየሱስ ክርስቶስ ነው በሉ እስቲ ሁላችሁ። የሰው ልጅ ማን ነው? ጌታ ኢየሱስ ክርስቶስ ነው። በዙፋኑ የሚቀመጠው እሱ ነው፣ ፈራጁም እሱ ነው። ለምሳሌ ከየትኛው ቋንቋ እንደተተረጎመ ያላወቁ ሰዎች ሊገላቸው ይችላል። ፊደሉ ፊደል ይቀትል ትርጉም ያዩ ተብሏል። ፊደል ይገላል።
ለምሳሌ ይሄ መጽሐፍ ቅዱስ የተተረጎመው ከአምስት ቋንቋ አስታርቀውት ነው መምህራን ሊቃውንቱ ከአምስት አንደኛ ከዕብራይስጥ ሁለተኛ ከሮማይስጥ ሶስተኛ ከግሪክ አራተኛ ከግዕዝ አምስተኛ ከአረብ ከአምስት ቋንቋ ተተርጉሞ ነው መጽሐፍ ቅዱስ ይሆን። ለምሳሌ ኢየሱስ ክርስቶስ ብንል በግሪክኛ ቋንቋ ነው አናገኘውም በአማርኛ። ኢየሱስ ክርስቶስ ማለት መድኃኒት ቅቡ ራስ ተብሏል። ግን ኢየሱስ ክርስቶስ የምንለው በግሪክኛ ቋንቋ ነው። እኛ መድኃኒ ዓለም መድኃኒት ብለናል። ክብር ምስጋና ለመድኃኒ ዓለም ይሁን። እሱ መድኃኒ ስለሆነ መድኃኒ ዓለም ነው። ሌላው ደግሞ ለምሳሌ መጽሐፍ ቅዱስ ውስጥ ቀጥታ ትርጉም የሌላቸው ከዕብራይስጥ የተወሰደል ኢሎሄ ኢሎሄ ላማ ሰበክታኒ ይሄ ቀጥታ ከዕብራይስጥ የተወሰደ ቋንቋ ነው። ኦርቶዶክስ ተዋህዶ ቤተክርስቲያን ከግሪክ የተወሰደ ቋንቋ ነው። ብዙዎች አክሌሻያ ትባላለች ቤተክርስቲያን በግሪክኛ ቋንቋ። ጌታ ኢየሱስ ክርስቶስ ያስተማረበት ሮማይስጥ ቋንቋ ይባላል። ብዙ ቋንቋዎች አሉ። ከየትኛው ተወስዶ ነው አማላጅ የሚለው ፈጣሪ የሚለው ፈራጅ የሚለው ከየትኛው ቋንቋ ተተርጉሞ ነው ብትሉት አንድ ሰው ላያውቀው ይችላል። ትርጉሙን ሳያውቅ ደግሞ አይ ይሄ ነው ብሎ በአንድ ጥቅስ ብቻ የጠፉ ብዙ ወርሽ ናቸው። ኦሪት ዘፍጥረት ምዕራፍ 11ን እንውሰድ። 12ንም አንብቡ። 11 የተለያየንበት 12 ደግሞ ምሕረት ቸርነት የተደረገበት እሱን እንይ። እኔ አጭሩን ነው የምወስደው። ነገር ግን እግዚአብሔር አብርሃም ተከተለኝ ብሎ ተጣረ። እግዚአብሔር ነው የጠራው። አብርሃም የሰማው ድምጽ ነው መልካላየም። ሥላሴ በአንድነት በሦስትነት ጠሩት። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር ሲጠራ እንዴ ቸርነቱ እኮ ብዙ ነው። እናንተ አብርሃም አብርሃም እኔን ተከተለኝ አለ። ለምን? የነበረበት ጣዖት ስለነበር፣ ተጣዖት አምላኪ ጋር ስለነበር። አባቱ ታራ ይባላል። የሚያመልከው ጣዖት ነው። እግዚአብሔርን አያውቅ። አብርሃም አገርህንም ወገንህንም እናትህንም አባትህንም ቤተሰብህንም ሁሉንም ተከተለኝ፣ ማርና ወተት ወደምታፈሰው አገር አደርሳለሁ አለው። ክብር ምስጋና ለእሱ ይሁን። ቅዱስ ጳውሎስ እግዚአብሔር የጠራቸውን አከበራቸው አለ። አሁን አብርሃም እሺ በጎ ብሎ ስለወጣ ሰባት ሀብተ ጸጋ ተቀበለ። ክብር ምስጋና ለእሱ ይሁን። የጠራቸውን አከበራቸው። አብርሃም አብርሃም ስምህን አከብራለሁ አለ። ለበረከቱን የምድር ነገዶች ሁሉ ባንተ ይባረካሉ። የሚረግሙህን እረግማለሁ፣ የሚባርኩህንም እባርካለሁ። አብርሃም እንደ ሰማይ ከዋክብት እንደ ባህር አሸዋ የሕዝብና የአሕዛብ አባት አድርጌ ሾሜሃለሁ አለው። ክብር ምስጋና ለመድኃኒዓለም ይሁን። እንዲህ አይነት ነው እግዚአብሔር ስጦታ። ልበሉ፣ የጠራውን አከበረው። ማንን? አብርሃምን። ካከበረው በኋላ ደግሞ እግዚአብሔር አክብሮታልና አምላኬ ሆይ ካከበርከኝ እኔ አመድ ትቢያ ነኝ ሰውም አይደለሁ ትል ነኝ እንዳለ ልበ አምላክ ዳዊት ካከበርከኝ አለ። ካነጋገርከኝ ካከበርከኝ ስንት ዓመት ታኖረኛለህ? እግዚአብሔር ተናገረ 175 ዓመት አኖራለሁ አለ። አባቶቼ 950 900 ኖረዋል። አባቶቼ 700 800 ዓመት ኖረዋል። ለኔ የተሰጠችኝ 175 ዓመት ነች አለ።
ስለዚህ ቤት አልሰራም አለ። ግን አልገነባ። ስለዚህ ምን ያስፈልገኛል አለ? ድንኳን መትከል። አብርሃም ድንኳን እየተከለ በተመሳቀለ መንገድ ላይ እንግዳ መቀበል፣ የተራበ ማብላት፣ የተጠማ ማጠጣት የእግዚአብሔር ቤት ሆነቻች ድንኳን። የዛሬቱ ቤተ ክርስቲያን ደስ ይበላችሁ፣ እግዚአብሔር ይመስገን። የአብርሃም ድንኳን የዛሬቱ ቤተ ክርስቲያን ናት። እግዚአብሔር ይችን ድንኳን አልናቃትም፣ እግዚአብሔር አክብሮታልና፣ እግዚአብሔር ከፍ አድርጎታልና። አብርሃም በነዛ በድንኳን ውስጥ ሲኖር ከሳራ ከተባረከችው ሚስቱ ጋር ጌታዬ ብላ ከምታከብረው ከማክበሯ ከመፍራቷ የተነሳ ጌታዬ ትለው ነበር። ሳራ ተሸለመች አለ ቅዱስ ጴጥሮስ። ክብር ምስጋና ለመድኃኔዓለም ይሁን። ሳራ ተሸለመች፣ የሽልማቷ በመንግሥተ ሰማያት እኮ። እግዚአብሔር በዛች ትንሽ ድንኳን ውስጥ አጋዕዝተ ዓለም ሥላሴ የሽበት ዘውድ ደፍተው በሦስት አረጋዊ ሽማግሌ ተመስለው በዚህ እግዚአብሔር ጠርቶ ባከበረው በአብርሃም ድንኳን ተገኙ። ደስ ይበላችሁ፣ እግዚአብሔር ይመስገን። ዛሬ የምናከብረው ይህንን ነው ወገን። ሕይወት ያለበት ክርስትና፣ ትንሣኤ ያለበት ክርስትና እንዲኖረን ያስፈልጋል። አብርሃም አዎ፣ ሦስቱ ሥላሴ በቤቱ መጡ፣ ተቀበላቸው፣ በጀርባው አዘላቸው፣ ተባረከ አብርሃም። ደስ ይበላችሁ፣ እግዚአብሔር ይመስገን። ከነ ልጅ ልጁ ተባረከ አብርሃም። የዛሬ ዓመት እንደ ዛሬው እንመጣለን። የ96 ዓመት አሮጊት ሳራ ወንድ ልጅ ትወልዳለች አሉ። ሳራ 96 ዓመቷ ነበር። ወደ ጓዳ ገብታ ቀጥ ብላ ሳቀች። እኔ እኮ ከዚህ ወዲያ አልወልድም ብላ እኮ ነው። ሳራ ምን ነው ሳቀች አሉ። አብርሃም ደግሞ ሚስቱን ሊጠይቅ ሮጠ። ሳቅሽ አለ። አረ እኔ አሳቁም አለች። ባሏን ትፈራለችና ሳራ ሳቀች። ልጁን የሚወለደውን ልጅ ሳቅ ብንለዋል አሉ። ክብር ምስጋና ለመድኃኔዓለም። አያችሁ፣ ልጅ ሰጠው ሥላሴ፣ ቤቱን ባርከው፣ ስም አውጥተው ሄዱ ገና ልጁ ሳይወለድ። ደስ ይበላችሁ፣ እግዚአብሔር ይመስገን። እንዲህ ነው የሥላሴ ዋጋ፣ ሚስጥሩ ይሄ ነው ወገኔ። ከዛ በኋላ በአመቱ ሳራ አብርሃም በመቶ ዓመት ሳራ በ96 ዓመት ወንድ ልጅ ወለደች። ክብር ምስጋና ለዚህ ሥላሴ እንዳወጡለት ልጁ ይስሐቅ ተባለ። ይስሐቅ የወለደው ደግሞ ያዕቆብ ተባለ። አብርሃም አንድ ጊዜ ተባርኳልና። ታዲያ ጌታ ኢየሱስ ክርስቶስ ሲመጣ ምን አለ መሰላችሁ? ወደዚህ ዓለም ሲመጣ እኔ በሉ የአብርሃም የይስሐቅ ያዕቆብ አምላክ ነኝ፣ የሕያዋን እንጂ የሙታን አምላክ አይደለሁም አሉ ሥላሴ። ክብር ምስጋና ለመድኃኔዓለም ነው። እንዲህ ነው እግዚአብሔር የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። ደስ ይበላቸው፣ እግዚአብሔር ይመስገን። የሉቃስ ወንጌል ምዕራፍ 16 ቁጥር 19 አሁን አብርሃም በገነት አለ። ደስ ይበላቸው፣ እግዚአብሔር ይመስገን። የድሆችን ነፍስ ይቀበላል። አዎ ያንን ምስኪን ድሃ የሆነውን ያልዓዛርን ነፍስ በእቅፉ አስታቀፉት ይላል። ክብር ምስጋና ለመድኃኔዓለም። አሁን አለ አብርሃም፣ አሁን አለ ይስሐቅ፣ አሁን አለ ያዕቆብ። እግዚአብሔር ሲመርጥ እንዲህ ነው። እግዚአብሔር ሲጠራ እንዲህ ነው። ማን ይወስድባቸዋል? አብርሃም፣ ይስሐቅ፣ ያዕቆብ ጽድቃቸውን ማን ይወስድባቸዋል? ሥላሴ የከበሩትን ማንም ሊያዋርደው አይችልም። ሥላሴን አክብሩ፣ ያከብራችኋል። ሥላሴን ስታከብሩ፣ ያከብሯችኋል። ሥላሴን ስትፈልጉ ወደ እናንተ ይመጣሉ። አያችሁ፣ አብርሃም በመንገድ እየፈለገ ሄደ፣ ግን በድንኳኑ ተገኝተው ባረኩት። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ እናቶቼ፣ አባቶቼ፣ አዎ በእኔ ያመነ ቢሞት እንኳን ሕያው ይሆናል። ስለዚህ እነዚህ ሁሉ ጻድቃን ሰማዕታት፣ አዎ ተጠሩ። ማነው የጠራቸው? እግዚአብሔር። እግዚአብሔር የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እግዚአብሔር ያከበረውን ታከብራለች። እግዚአብሔር ያከበረውን ታከብራለች። እግዚአብሔር ያዋረደውን ደግሞ ታዋርዳለች።
ቤተክርስቲያን ያዋረደችው የጣለችው የለም ሰይጣን ዲያብሎስ ቤተክርስቲያን እግዚአብሔር ያዋረደውን ታዋረዳለች። ሰባት የተዋረደ ስም አለ ቤተክርስቲያን ሰይማ የማይጠራበት ቤተክርስቲያን ሕያው ስም ተሰጣለች የማይሞት ስም ተሰጣለች። የማይሞት ስም ምንድነው ያላችሁ እንዴ? ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምራችሁ አንብቡ። እኔን የመረጡ እኔን የተከተሉ እኔን የሚያመልኩ አው በቅጽሬና በቤቴ የሚኖሩ የማይሞት ስም ሰጣቸዋለሁ ብላችኋለች ቤተክርስቲያን። ደስ ይበላችሁ፣ እግዚአብሔር ይመስገን። የማይሞት ስም ሰጣቸው። ታዲያ በአርባ ቀን በሰማንያ ቀን የማይሞት ስም ይዛችኋል አልያዛችሁ? ማን ነው ክርስትና ስማችሁ? እስቲ እጃችሁን ከፍ አድርጋችሁ ሁላችሁም ክርስትና ስማችሁን ንገሩ። ወለተ ማርያም፣ ገብረ ማርያም፣ ወልደ ማርያም፣ ኃይለ ስላሴ፣ ወልደ ስላሴ፣ ወለተ ስላሴ፣ ወለተ ኢየሱስ። አቤት ይሄ ስም ይሞታል? ይሞታል ወይ ንገሩ። የዛሬ 100 ዓመት የሞተው ሰው በዚህ ስም ይፈታል አይፈታም? በዚህ ቤተክርስቲያን የዛሬ 100 ዓመት አልሞተማ። ቤተክርስቲያን አለ ስላለ እኮ ነው የሚፈታው። የዛሬ 130 ዓመት የሞቱት ነገስታት ስማቸው ይጠራል አይደለም እንዴ? አዎ ስማቸው ይጠራል። ስለዚህ በዚህ ቤተክርስቲያን አዎ አብርሃም ሞቷል ግን አሁን ይጠራል። ይስሐቅ ሞቷል አሁን ግን ይጠራል። ያዕቆብ ሞቷል አሁን ግን ይጠራል። አለ የለም ንገሩኝ። የማይሞት ስም እሰጣለሁ በቅጽሬና በቤቴ ለሚኖሩ። በዚህ ቤተክርስቲያን የማይሞት ስም ይገኛል፣ ሕያው ስም ይገኛል። ቤተክርስቲያን ሕያው ያላደረገችው የሞተ ስም ደግሞ ሰባት አለ። አንድ ሰይጣን፣ ዲያብሎስ፣ አጋንንት፣ ዘንዶ፣ እባብ፣ አውሬ፣ ጠንቋይ። ጠንቋይም አስጠንቋይም አንድ ነው ወገን። ጠንቅ ማለት ጠንቋይ ማለት ነው። ጠንቅ ዋይ ለነፍሴ ማለት ነው፣ ወዮላት ለነፍሴ ማለት ነው። ይሄ የወደቀ ስም ነው። የወደቀው ደግሞ በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ አንብቡት። እነሆ በሰማይ ሰልፍ ሆነ፣ መላእክት ከመላእክቱ ጋር ዘንዶ ከዋጋ፣ እነሆም በቅዱስ ሚካኤል ድል አድራጊነት ዘንዶ ወደ መሬት ተጣለ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ዛሬ 666 ሆኖ ተደራጅቶ አውሬው ቀንድ አውጥቷል። እንዳይበጋችሁ ተጠንቀቁ። እግዚአብሔር ይጠብቀን። ኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ እንዲህ ይላል፣ በፊታችሁ ሕይወትና ሞት በረከትና መርገም እንዳስቀመጥሁ እወቁ። እንግዲህ እግዚአብሔር ይጠብቀን። ሞትም በእጃችን ናት፣ ሕይወትም በእጃችን ናት። ሕይወትን የሚፈልግ ሰው ከኃጢአት ይርቃል፣ ሞትን የሚፈልግ ሰው ደግሞ ኃጢአትን ይሰራል። በረከት ሕይወት ነው፣ መርገም ሞት ነው። የቱ ይሻላል? እንደ ሎጥ ከኃጢአት መንደር ሸሽቶ ያላመለጠ መርገሙና ሞት ያገኘዋል። መርገም የሚያገኘው ሞት የሚያገኘው 16 ኃጢአት የፈጸመ ነው። ገላትያ 5 16 16 ኃጢአት አለ። ነፍስም በስጋ ላይ ስጋም በመንፈስ ላይ ይቀዋወማሉ ይቀናናሉ ይላል። ቁጥሩ አሁን ሞትና መርገም፣ ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ አድመኝነት ስንት ሆን? በሉ እስቲ ከዚህ ንጹህ ነኝ የምትሉ እጃችሁን አውጡ። ከሕፃናት በቀር እኔም አላዋጣ የለሁበትም።
ከዚህ ኃጢአት የምንወጣበት ቸርነት ምንድነው ነገሩኝ? አዎ ንሳን ይህንን የሚያደርጉ የእግዚአብሔርን መንግስት አይወርሱም። የማን መንግስት? ትንሣኤና ሕይወትን የነኝ እኮ ነው የሚለው። ለሕይወትና ለበረከት የተዘጋጃችሁ ሰዎች 9 ናቸው። ቁጠሯቸው። ቁጥር 22 ጀምራችሁ ታነቡልታላችሁ። ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ይሄ ሕይወትና በረከት ነው። ፍቅርና ራስን መግዛት አሁን ያቃተን እሱ ሌላው ችግር የለው። ፍቅር ሰሃቦ ለወልድ ኃያል መንበሩ አብጾ እስከ ለሞት ይላል። ኢየሱስ ክርስቶስ የሰው ፍቅር ሳበው ይላል ለሞት ያበቃው። እኛን የወደደን ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው ለሞት የበቃው በሰው ፍቅር ነው ይላል። በሰው ፍቅር ነው የተሳበው ይላል። እኔና እናንተን ግን እርስ በርሳችን እንኳን መስማማት አልቻልንም። ቢሆን ወንድምህን ባልንጀራህን እንደ ራስህ ውደድ ነበር፣ እንደ ነፍስህ ውደደው ነበር የተባለ። እንዴት እንዋደድ? ፍ ማለት ሃይማኖት ነው። ቅ ማለት ቅዱስ ሥጋ ወደሙ ነው። እር ማለት ምጽዋት ነው። እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ኃይል አምላክህን እግዚአብሔርን ውደደው ይላል። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስቲ አንብቡ። ፍ ማለት ፍጹም ሁን ማለት ነው። በፍጹም ልብ አምላክህን ውደደው ማለት ነው። ታዲያ እንዴት ይሻላል? እግዚአብሔርን የወደደ እኮ ሰውን ይወዳል። ሰውን የወደደ እግዚአብሔርን ይወዳል። ፍ ማለት ፍጹም ሁን ማለት ነው። ቅ ማለት እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ፣ ሥጋውን በመብላት ነው፣ ደሙን በመጠጣት ነው። ሕይወት ማለት ይሄ ነው ወገኔ። እር ማለት ስድስቱ ቃላት ወንጌል ነው። ቅድም የነገርኳችሁ ብራብ አበላችሁ፣ ብጠማ ጠጣችሁ፣ ብታረዛ ለበሰ፣ እንግዲህ ሆኜ መጥቀበት፣ ብታሰር ጠይቃችሁ፣ ብታመም ጠይቃችሁ፣ እናንተ ያባቱ የብሩካል ወደ እግዚአብሔር መንግስት ግቡ ብሎ ይፈርድላችኋል ይላል። ክብር ምስጋና ለሱ ይሁን። የኛ ጌታ የድንግል ማርያም ልጅ ያ ፈራጅ አለ ያ ቅዱስ ጳውሎስ ያ ፈራጅ በዛ ቀን የጽድቅ አክሊል ያስረክበኛል አለ የድንግል ማርያም ልጅ። ክብር ምስጋና ለሱ ይሁን። አዎ እስከ ሞት ድረስ መታመን ያስፈልጋል ወገኔ። ስለዚህ ወገኖች እኛ የእግዚአብሔርን መንግስት ለመውረድ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 13 ላይ እንዲህ ይላል፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ እመኑ። ማን ነው የእግዚአብሔር ልጅ? እግዚአብሔር ወልድ ጌታ ኢየሱስ ክርስቶስ። ክብር ምስጋና ለመድኃኔዓለም ይሁን። ኃጢአታችሁ ይጠፋል። የመጽናናት ዘመን ይመጣላችኋል። ተስፋ ታገኛላችሁ። በእግዚአብሔር ልጅ እመኑ። የሥላሴን አንድነት ሦስትነት ያወቀ አዎ የልጅን ባህሪ የአባትን ባህሪ የመንፈስ ቅዱስን ባህሪ ከተረዳን አባት አለን። አባት ካለን የአባታችን ደግሞ ወራሾች ነን። ደስ ይበላችሁ። እግዚአብሔር ይመስገን። ወራሾች ነን። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እግዚአብሔር አምላክ ትንሣኤና ሕይወት እኔ ነኝ። ስለዚህ የመጨረሻው አዎ የመጨረሻው አዎ ፍቅርን ያዟት፣ ገንዘብ አድርጓት፣ ፍቅርን ያዙ። ወንድማችሁ፣ እህቶቻችሁ፣ ጎረቤቶቻችሁ ውደዱ፣ ውደዱ። ጠላታችሁን ውደዱ ነው ያለው ጌታ ኢየሱስ ክርስቶስ። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይድረሰው። ለአምላካችን እግዚአብሔር ከሁላችን ጋር ይሁን። ሰላም ያውለን። አሁን ዘበ ሰማያት የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14